ቀጣዩ ጥያቄ የምናቀርበው ለአባታችን ለቀሲስ በለጠ ይሆናል። ጥያቄው ምንድነው? በዙሪያ ያለው ኢክርስቲያናዊ አኗኗር እየጎዳይ ነው፣ ከሚስጥራት እያራቀኝ ነው። በተለይ በሀገር ቤት የነበረ ብርታት አሁን እዚህ ከመጣው ከሀገር ከወጣው በኋላ አጥቻለሁ። ምን ይመክሩኛል? እንደው በአጠቃላይ ክርስቲያናዊ አኗኗር ክርስቲያኖች በማይኖሩበት ዓለም እንዴት ሊሆን ይገባዋል የሚል ጥያቄ ነው። አባታችን አባታችን ማይክሮፎን ኦን ያድርጉት። እንግዲህ ይሄ ጥያቄ እንደው ሁላችንም የሆነ ነገር ልንልበት የምንችለው ነገር ነው። ሀሳቦችን ልንሰጥበት እንችላለን። ግን ከምንድን ነው መነሳት ያለብን ብዬ የማስበው የእግዚአብሔርን ቃል ወይም ደግሞ መጽሐፍ ቅዱስን ስናየው በዘመነ ብሉይም ሆነ በዘመነ ሐዲስ የተጻፈ መጽሐፍ ቅዱስ የእግዚአብሔር ቃል ብለን ዛሬም የምናምነው በዘመናት ሁሉ ለሚኖሩ ሰዎች እንደተጻፈ እናውቃለን። ሳይለወጥ ሳይበረዝ እስከኖረ ድረስ በዘመኑ ሁሉ ለሚነሱ ሰዎች ሁሉንም ይመለከታል። በየትኛውም እድሜ የሚኖሩ ሰዎችን ይመለከታል። የትም ሀገር የሚኖሩ ሰዎችን ይመለከታል። ለሁሉም የተሰራ ነገር ነው። የቦታ ገደብ ሳይኖረው በዚህ ቦታ ለሚኖረው ሰው እንደዚህ እንደዚህ ተብሎ በዚህ ዘመን ለሚኖሩ ሰዎች እንደዚህ ተብሎ የሚሻሻል ነገር የለውም። የእግዚአብሔርን ቃል ስናየው ያንን እንግዲህ እንደ ሐሳብ እንደመነሻ ከወሰድን የእግዚአብሔር ቃል ሁልጊዜ የምንሰማ እስከሆነ ድረስ የእግዚአብሔር ቃል ውስጣችን ሁሌ የሚኖር እስከሆነ ድረስ የትም ዓለም ላይ እንሄድ በቃሉ ለመኖር እንችላለን ብለን እናስባለን። በቃሉ ለመኖር እንችላለን። ይሄንን ስል የምንኖርበት አካባቢ ተጽዕኖ የለውም ማለት አይደለም። ሀገር ቤትና አሁን ወደ ምዕራቡ ዓለም ከመጣም በኋላ ያሉ ነገሮች በጣም ብዙ ልዩነቶች አሉ። የአኗኗር ሁኔታው ስርዓተ ቤተክርስቲያን ጠብቆ የመኖር ነገሩ ቤተክርስቲያን የሌለበት ቦታ ላይ በጣም ብዙ ውጣ ውረድ ያለበት እንደው ተጽዕኖ የሚፈጥርብን ቦታዎች አሉ በመጽሐፍ ቅዱስም በምንም። ነገር ግን እንደው ወደ መጽሐፉ አሁንም ስንመጣ በዘመነ እነ ሎጥ በኖሩበት ዘመን ላይ ሎጥ የእግዚአብሔር ሰው ሆኖ እምቢ ብሎ እንዴት እንዳመለጠ የሎጥን ታሪክ ሁላችንም መለስ ብለን እናየውና ያ ዘመን ሰዎች ተባብረው ኃጢአትን የሚሰሩበት ዘመን ነው። ነገር ግን በዚህ ውስጥ እንደው ተለይቼ ብቻዬን እንደ እግዚአብሔር ቃል መኖር እችላለሁ ወይ ብሎ ማሰብ የማይቻልበት ነው። ግን ያ ሁሉ ተጽዕኖም ቢኖር ሎጥ ታማኝ ሆኖ እንደኖረና እግዚአብሔር እንዴት እንዳስመለጠው ከሞት እናያለን። በጣም ብዙ ተጽዕኖ አለው። ይቻላለው የሚለውን ነገር ስናነሳ ግን ማድረግ ያለብን ነገር እንዳለ ያሳየናል። ለምሳሌ ስለ ኃጢአት ወይንም ደግሞ ከኃጢአት ስለመሸሽ ስናይ እንደው ከክፉ ባልንጀርነት መሸሽም ይቻላል። ከኃጢአትን መሸሽም መጽሐፍ ያስተምረናል። ከማይገቡ ነገሮች መሸሽ፣ ያንን መቁረጥ፣ ከዛ ጉዳይ መለየት የሚቻልበትን ነገር መለማመድ እንደምንችል መጽሐፍት ያስተምሩናል። አሁን በዚህ ኢክርስቲያናዊ የሆኑ ሰዎች አሉ ስንል ምንሰራበት ቦታ ሊሆን ይችላል፣ ምንውልበት ቦታ ሊሆን ይችላል፣ ጎረቤታችን ሊሆን ይችላል። በጣም አስቸጋሪ ነው። በዚህ ሁኔታ ውስጥ ሆነን ግን መውጫችን ምንድን ነው? አለመተባበር ነው። ይበልጥ በእምነታችን የምንበረታበትን መንፈሳዊ ምግብ የሆነውን የእግዚአብሔርን ቃል እየሰማን ይበልጥ በመንፈሳዊ ሕይወታችን መበርታት ነው። ስንበረታ እግዚአብሔር አጽናኝ ይልክልናል። አጽናኝ የእግዚአብሔር መልአክ መጥቶ ያጽናናናል። እግዚአብሔር መንፈስ ቅዱስ ያጽናናናል። በመከራ ውስጥም ሆነን በችግር በዛ ነገር ውስጥ ሆነንም ማለፍ የምንችልበትን ነገር ያሳየናል። ልክ ቅዱሳን ሐዋርያቱ ታስረው እስር ቤት ይዘምሩ እንደነበረው ማለት ነው። ታስረው ተይዘው ይዘምሩ ነበር። መታሰር አያዘምርም፣ ግን ውስጣቸው ያለው ነገር ያወቁት እውነት የተሰደዱበት ነገር እውነት መሆኑን ስለሚያውቁ ባይመችም እስር ቤት ሆነው ይዘምሩ እንደነበረ ከዛም በኋላ እግዚአብሔር ያደረገላቸውን እናያለን። እግዚአብሔር በውስጣችን እንድንጽናና ያደርገናል፣ እንድንበረታ ያደርገናል።
በዛ አስቸጋሪ መሐል በአስቸጋሪ በሆኑ ነገሮች መሐልም ማለፍ እንድንችል እግዚአብሔር ይረዳናል። እንግዲህ መቼውስ ኃይልን በሚሰጠኝ በጌታዬ በኢየሱስ ክርስቶስ ሁሉን እችላለሁ ነው ያለው ቅዱስ ጳውሎስና ኃይልን የሚሰጥ እሱ ነው። ኃይል እንዲሰጠን ብርታት እንዲሰጠን ሁሌ መጸለይና በመንፈሳዊ ህይወታችን መበርታት ነው። እግዚአብሔር መንገዱን ያሳየናል። አንዱ በመንፈሳዊ ህይወታችን መበርታት ነው። ከማይገቡ ነገሮች ግን እየተለየን መሄድ ነው። ቁርኝታችን አብሮ እንደው ያንን ኃጢአት አብሮ መስራት የሚያስገድድ ላይሆን ይችላል። የሚያስገድድም ደግሞ አይደለም። ብዙ ነገር ግን ተጽዕኖ ይፈጥርብናል። ልክ ነው። ምንድነው ይህ ክርስቲያናዊ ነገሮች ስንል በጣም ብዙ ነገሮች ናቸው። ይህ ክርስቲያናዊ ነገሮች ለምሳሌ እኛ የምንኖረው በለንደን ነው። በለንደን ጎዳና ብንወጣ አንዳንድ ጊዜ ራቁቱን ምንድነው ራቁቱን የሚሄድ ሰው ሊገጥመን ይችላል፣ ሴቶችም ሆኖ ወንዶች። ሁለተኛ ደግሞ የሴትን ልብስ ለብሶ ተኳኩሎ የሚሄድ አንድ ወንድ ሊገጥመን ይችላል። እናየዋለን። እንደዚህ በስራችን አካባቢ መስሪያ ቤታችንም ሊሰራ ይችላል። እንዲህ አይነት ሰው የሚፈጥርብን ብዥታ አለ፣ የሚፈጥርብን ነገር አለ። ግን በዚህ ነገር ሁሉ ውስጥ ግን የምንኖርበት የእግዚአብሔር ቃል እግዚአብሔር እንደው የሚቻል መሆኑን መኖር የሚቻል መሆኑን በህይወታችንም መለማመድ አለብን። ግን ቆራጦች ልንሆን ይገባል። ተጠልፈን የማንወድቅ ልንሆን ይገባል። እንግዲህ የቀደሙትን መመልከት ነው፣ የጸኑትን እያየን በጽናት መጓዝ እንጂ ይህ ክርስቲያናዊ ነገሮች አንድ ሁለት አይደል፣ በጣም ብዙ ናቸው። ክርስትና የወጡ ነገሮች በዙሪያችን በጣም ብዙ ናቸው። እንደ ስርዓቱ እንደ ህጉ እንድንሄድ የማያደርጉን ነገሮች ግን እናምናለን። እግዚአብሔር ያበረታናል በችግር መሀል ብለን እናምናለን። ስለዚህ እንደው ቦታዬ ጥሩ አይደለም ብለን ከነበርንበት ነገር ወደኋላ መመለስ ይገባናል ብዬ አላስብም። ልንበረታ ይገባል እላለሁ። ይሄ በቃኛል። አመሰግናለሁ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አባታችን በጣም ግሩም ማብራሪያ ነው። ይህንኑ ጥያቄ ለወንድማችን ዲያቆን ኢንጂነር ዮሐንስ አቀርባለሁ። ወንድማችን ቀጥሉ። እግዚአብሔር ይስጥልኝ። አጠር ያለ ነገር ነው እዚህ ጋር ማንሳት የምችለው። አሁን ከተግባር አንጻር አባታችን በትክክል ያለውን ስለሚያውቁት እና ያንን ስለጠቀሱት ማለት ነው። እንግዲህ በተቻለ መጠን የቤተ ክርስቲያን ስነ ምግባራት የሆኑ ጾም፣ ጸሎት፣ መልካም ምግባር እንደዚህ የመሳሰሉትን ሁሉ ለመፈጸም በምንችለው ሁሉ ማለት ነው መጣር ተገቢ ነው። ከዛም ማለፍ ባለ ሁኔታዎች የተመቻቹበት ሲሆን ምስጢራተ ቤተክርስቲያን የምንፈጽምባቸው ሁኔታዎች ካሉም እነዛን ለማድረግ በጣም ተገቢ ነው። ትልቁ ልምምድ የሚያስፈልገን ግን መምህራችን እንዳሉት፣ በነገራችን ላይ የመንፈሳዊ ተጋድሎ አካል አድርገን መቁጠር መቻል አለብን። አንድ ሁለተኛ ደግሞ እግዚአብሔር ትልቁን ዋጋ ሊሰጠን የሚፈልግበት ሁኔታ አድርጎ መውሰድም በጣም ተገቢ ነው ማለት ነው። መቼስ በሀገር ቤት ሆኖ እና በዛ በስደት ዓለም ሆኖ ያለው ልዩነት እንረዳዋለን። በሀገር ቤት ውስጥ እንደ ሕግ የማይፈቀዱ ነገሮች በባዕድ ቦታ ደግሞ እንደ ሕግ ሆኖ ተፈቅዶ ልናያቸው እንችላለን። በሀገር ቤት ውስጥ እኛ ስንደክም ጓደኛችን ሊያበረታን ይችላል፣ ጎረቤታችን ሊያበረታን ይችላል፣ መምህረን ሰዓት ቶሎ ብሎ ሊደርስ ይችላል፣ የጠፋሽ ሊል ይችላል። እነዚህ ሁሉ ነገሮች ላይኖሩ ይችላሉ። እነዚ ሁሉ ታሳቢ ይደረጋሉ። ነገር ግን እግዚአብሔር ደግሞ ትላልቅ ስራዎች የሚሰራው ትናንሽ በሆኑ ጉዳዮች ወይ ደግሞ ምቾቶች በበዙባቸው አይደል። እግዚአብሔር ትላልቅ ስራ የሚሰራው ትናንሽ በሚመስሉ ሰዎች፣ አቅም የላቸውም በሚባሉ ሰዎች፣ ትናንሽ በሚመስሉ ነገሮች ነው። እሱ እውነት ነው። ግን በተመቻቸ ነገር አይደለም ደግሞ የእግዚአብሔር ስራ በብዛት ሲገለጽ ምናየው። እግዚአብሔር በተመቻቸ ነገር ውስጥም አለ፣ እናየዋለን። እውነት ነው። ምንም ጥያቄ የለውም። እግዚአብሔር በሁሉም ነገር አለ። ግን የእግዚአብሔር ኃያልነት ታላቅነት የሚገለጠው አይቻልም በሚባል ሁኔታ ውስጥ ነው እና ይህንን ሁል ጊዜ ማሰብ ያስፈልጋል። ስለዚህ እግዚአብሔርን የማየት ልምምድ ማለት በዙሪያዬ ሰዎች የሉም፣ ግን በዙሪያዬ እግዚአብሔር አለ። በሃይማኖት ወደማይመስሉኝ ሰዎች ምድር ሄጃለሁ፣ የእግዚአብሔር ወዳልሆነ ምድር ግን አልሄድኩም።
እነዚህን በደም ማስተዋል ይገባል። የእግዚአብሔር ወዳለ ሆነ ምድር አይደለም ይሄድ ነው። እግዚአብሔር ወደፈጠረው ምድር ነው ይሄድ ነው። ስለዚህ ያን ቦታ እግዚአብሔር ያውቀዋል። እግዚአብሔር በዛ አለ ማለት ነው። እና እንደዚህ አይነት የመሳሰሉ ልምምዶች ትንሽ ሰከን ብሎ ለብቻ ማሰላሰል ይሄ ለምን ይረዳናል? በአይናችን ፈልገን የምናያቸው አማኞች ባይኖሩ በአይነ ልቦናችን ፈልገን የምናያቸው ቅዱሳን እንዳሉ ግን እንድናይ ይረዳል። አጠገባችን ሆኖ ሚያጽናኑን በሃይማኖት የሚመስሉን መምህራን ባይኖሩ በዙሪያችን ግን ቅዱሳን እግዚአብሔር እንዳለ እንድናይ ኃይል ይሆነናል። ስለዚህ ውስጣውንም በትክክል ክርስትናን እንደ ህይወት እንደ ቁም ነገር አንዳንድ ጊዜ እኮ ሁሉም ክርስቲያን ሲሆን ክርስቲናን እንደ መደበኛ ነገር በቃ እንደ ትርፍ ነገር ሆኖ በቃ አብሮም ዝም ብሎ መሄድ ማለት ነው። ልምድ ወደ መሆን ይሄዳል እኮ የሚገርማችሁ። አሁን ከመንፈሳዊ ልምምድ የተነሳ ወደ ልምድ ሊሸጋገር ይችላል። እሱ ትልቅ ነገር ነው። ከመንፈሳዊ ልምምድ የተነሳ ዝም ብሎ ከማድረግ የተነሳ ደግሞ ከመንፈሳዊ ልምምድ ማሰብ፣ ማገናዘብ፣ ማስተዋል እነዚህ የመሳሰሉ ነገሮች በውስጡ አሉበት። ማመን የሚባሉ ነገሮች አሉበት። እያወቁ እየተረዱ ማድረግ የሚባሉ ሀሳቦች አሉበት በውስጡ መንፈሳዊ ልምምድ። እንዲሁ ደግሞ ውሃው ስለፈሰሰ አብሮ መፍሰስ የሚባል ደግሞ አለ። ሳያገናዝቡ ሰው የሚያደርገው ዝም ብሎ ማድረግ የሚባል ደግሞ አለ። ተመልከቱ። ከዚህ ከሁለተኛው ሁኔታ እንድንወጣ እድል የሚሰጠን ነው ማለት ነው። በሌላ በበጎ መልኩ ስናየው በቃ የእውነት እግዚአብሔር አስፈልጎን የምንከተለው የምናመልከው መሆኑ የሚመሰከርበት አጋጣሚ ነው። በሌላ መልኩ ደግሞ እግዚአብሔር በታማኝነት በዛ ቦታ አደራ አድርጎ አስቀምጧል። በዚህ ቦታ እኔ በፈጠርኩት ቦታ ግን አንተን ወይም አንቺን የሚመስሉ አማኞች በሌሉበት ቦታ አማኝ እንደሆንክ እንድትቆይ አደራ አድርጌ አምጥቻለሁ ብሎ እንዳስቀመጠን መቁጠር ይቻላል። ወይም ደግሞ በሌላ አነጋገር እንግዲህ ተመልከቱ፣ ክርስትና መከራ ነው። መከራ ነው ካል የመከራ ጥግ መስቀል በሚባል ቃል ነው የሚገለጸው። መከራ የሚለው ቃል ራሱ መከራን መግለጽ ተስኖት መስቀል የሚለው ቃል ወስዶታል። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተሰቀለበት ማለት ነው። ተመልከቱ፣ የመከራዎች ሁሉ ጥግ እሱ ነው። የመስዋዕትነት ሁሉ የቤዛነት ሁሉ ጥግ እሱ ነው። ተመልከቱ፣ ሰው በሌለበት በቀራንዮ መስቀል ላይ የተገኙ ጥቂቶች ነበሩ፣ እነ ዮሐንስ ወንጌላዊ የመሰሉ ማለት ነው። ተመልከቱ፣ ሰው በሌለበት አሁን እግዚአብሔርን የሚያምን እውነተኛ ሃይማኖትን የሚከተል ሰው በሌለበት ዮሐንስ ወንጌላዊን የመምሰል እድል እንደተሰጠ ተደርጎ መውሰድ ይቻላል። ተመልከቱ፣ ወደኋላ የሚጎተን ሳይሆን ወደፊት የሚጎተንና በዚህ አጋጣሚ ታማኞች ብንሆን እግዚአብሔር ምን አይነት ነገር እየሰጠን እንዳለ ወደ ማየት ብናድግ ብዙም ሌሎቹ እንደዛ በመሆናቸው እንደው ለነሱ እናዝን ይሆናል እንጂ እነሱን ላለመምሰል ኃይል ይሰጠናል ማለት ነው። ከዛ ባሻገር ግን በሌሎቹ ነገሮች እንደው ሃይማኖታችን ከማያስተው ቀይ መስመር ካልሆኑ ነገሮች ሁሉ ግን መገለል ማለት ደግሞ አይደለም። ይሄንን በደንብ ማስተዋል ይገባል። ሃይማኖታችንን ከሚያሳጣን ነገር ነው የምንሰወረው እንጂ ከሌላው ነገር ሁሉ መገለል ማለት አይደለም። ያም ሌላ ተጽዕኖ ስለሚያመጣ ማለት ነው። በሌላ መልኩ ደግሞ እኛ ዛሬ ትንሽ ብንሰራ እግዚአብሔር አስችሎን ማለት ነው። ትንሽ ብንሰራ ነገ እንግዶች ሆኖ የሚመጡት እኛን አንድ ብለው ይቆጥሩና ከአንድ ከሚለው ቁጥር ብቻዬን ሆንኩ ከሚለው ቁጥር ተላቀው ሁለት ሶስት ማለት ይጀምራል ማለት ነው። ሁሉም እንደዛ እየሰራ ነው የሚያሰፋው ማለት ነው። ስለዚህ እኛ ደግሞ በአቅማችን ብንሰራ ምናምነው ለመመስከር ቢያንስ እኛ እኮ ምናምነው እምነት ይሄ ነው ብለው ልክ ለሀገራችን ስለ ኢትዮጵያ ግለጹ ሲባል ኢትዮጵያ እንዲናት ብለን እንደምንገልጽ ሁሉ እምነታችንን ማስተዋወቅ ዮናስ እንዳደረገው ማለት ነው። ሰማይና ምድርን በፈጠረው አምላክ ማምን ሰው ነኝ እንዳ ተመልከቱ። በሆነ መልኩ እኮ በሆነ ጉድለት የሄደ ነው። መቼስ ለእግዚአብሔር አልታዘዝም ብሎ የሄደ ነው። ግን ሃይማኖት ሲመጣ ግን እንደው ምግባር ጉድለትም ቢኖረን ያ በንስሐ የምንሞላው ሆኖ በሃይማኖት ሲመጣ ግን ወደኋላ የሚባል አይደለም። ሃይማኖት ቀይ መስመር አለው ማለት ነው። ከዛ ውጭ ባለው ግን መተባበር ተገቢ ነው፣ ብቸኝነት እንዳያየን። ከዛ ውጭ ግን ዘመኑ በጣም በሌላ መልኩ ደግሞ የተመቸ ነገር አለው። በቨርቹዋል ዓለም መጠቀም የምንችለውን ያህል ሁሉ አሟጠን ብንጠቀም በትክክል በዙሪያችን ወንድማችን፣ በዙሪያችን ካህናት፣ በዙሪያችን አባቶቻችን፣ በዙሪያችን አገልጋዮች ሁሉ በየቀኑ ቤታችን ያሉ ያህል ሊሰማን ሁሉ ይችላል። ስለዚህ ይህንን መንፈስም ለማምጣት መጣር ተገቢ ይመስለኛል። እግዚአብሔር ይስጥልን ቃለ ሕይወትን ያሰማልን። ወንድማችን፣ ወደ መጨረሻው እየደረስን ነው። የመጨረሻውን ጥያቄ የማነሳው ለአባታችን ለመላከ አሚን
ቀሲስ ለማ ይሆናል። ግን እንደ ወደዛ ከመሄድ በፊት አባታችን መልአከ አሚን እዚህ መጀመሪያ የተነሳው ጥያቄ ላይ ትንሽ እንዲጨምሩበት መጠየቅ ፈልጋለሁ። ምንድነው በተለይ በውጭ ዓለም ያው እንደሚታወቀው አስቻይ ሁኔታዎች የሉም ማለት ይቻላል። ከሀገር ቤቷ አንፃር ሲታይ ቤተክርስቲያኗ ስርዓቷ መዋቅሯ ብዙ ሰፊ አይደለም፣ ተደራሽ አይደለም አንደኛው ነገር። ስለዚህ በዚህ ሁኔታ ትንሽ ወደኋላ የሚጎትት ነገር ይኖራል። ከዛ በተጨማሪ ግን ደግሞ በውጭ ዓለም በተለይ በአውሮፓ በሌላውም ብናይ ያለው ነዋሪው ምዕመኑ ሰው ሀገሬው ሃይማኖቱ ያልቀና ምግባሩ ያልጸና ሰው ነው እና የምናገኘው ሰው በአጠቃላይ በትምህርት ቤት ሊሆን ይችላል፣ በስራ ሊሆን ይችላል፣ በምንኖርበት ቦታ ሊሆን ይችላል፣ ሶሻል ላይፍ ወይም ጓደኛ ብለን የምናገኘው አካል በሙሉ ከኛ ጋር የማይሄድ ስለሚሆን በዚህ የተነሳ ይሄ ደግሞ እንደ ጎታች ይሆንና ከዛ ደግሞ የሚገፋም ጥሩ ነገር የለም። በዚህ ምክንያት ክርስቲያናዊ ህይወታችን በጣም ይቀንሳል እና እዚህ ላይ ተጨማሪ ምክር እንዴት አጣጥመን መሄድ እንችላለን የሚለው ላይ ይስጡንና ቀጣይም ጥያቄ አነሳለን። እግዚአብሔር ይስጥልን አባቶች እና ወንድማችን የሰጡት እንዳለ ሆኖ እንግዲህ ይሄ ቅድም ወንድማችን ዲያቆን ኢንጂነር ዮሐንስም ቀሲስ በለጠም ብዙዎቹን አንስተውታል። እኔ ግን የምመለከተው በተለይ እዚህ አውሮፓ እና ከዚህ ወደ እነዚህ ያደጉ ሀገሮች የምንላቸው ሀገሮች ያሉን ክርስቲያኖች እና መካከለኛው ምስራቅ ያሉትን በጣም በከፍተኛ ችግር ውስጥ ያሉትን ሁለቱን ነበረ በህሊና እያወዳደርኩ ያለው። ከዚህ አንፃር እኔ ጥያቄውንም ስረዳ ምንም ጥያቄ የለውም የክርስቲያናዊ የሆኑ ነገሮች ሁሉ ነገር ልቅ የሆነ ምንም የማይታይ የሆነበት ነገር ውስጥ ያለንበት ሀገር ነው ያለነው። ጥያቄ የለውም፣ ሁሉም ህዝብ ያውቃል። በጣም የሚሰማ የሚታይ በጎ ነገር የሌለበት ሀገር ውስጥ ነው የምንኖረው። ምንም ጥያቄ የለውም። ይሄንን እንዳለን ያዘው እና ይሄ በራሱ ተጽዕኖ እንደሚያመጣም ይታወቃል። ግን አስገዳይ ተጽዕኖ አያመጣም። አሁን እኔ የሚያየው የእኛን ድክመት ነው እዚህ ውስጥ የሚታይ። አውሮፓ ያለነው ሁላችንም፣ ዩኬም ያሉት ሌሎቻችንም ሰው የራሱን የፈለገው ልቅ የሆነ ነገር ያደርጋል እንጂ እኛ ላይ በግድ ተጽዕኖ የሚያመጣው ተጽዕኖ ግን የለም፣ ራሳችን ካልደከምን በስተቀር። እሱ ተጽዕኖ ያለው መካከለኛው ምስራቅ በጣም በሚያሳዝናችሁ ሁኔታ አሁን የአውሮፓውን ብናወዳደር አሁን እኛ ያለንበትን ዲሞክራሲ የሰፋ ነው። ሁሉም ሰው እንደፈለገው ቤተክርስቲያን መግዛት ይችላል፣ የአቅም ጉድለት ከሌለበት በስተቀር አምልኮትን እንደፈለገ የመፈጸም እንደ በቀጥታ በተለያየ ተዘዋዋሪ ተጽዕኖ ሊኖር ይችላል። የሚያስቸግር ነገር የለም። ሰው ራሱ ሰርቶ እንደ ልቡ ይኖራል። አንድ በሉ ያዙት። ይሄን መካከለኛው ምስራቅ አረብ ሀገር ያሉት እህቶቻችን ግን እንዴት እንደሚኖሩ እናውቃለን። ግን በጣም ጠንካራ መንፈሳውያን ግን እነሱ ናቸው። እኔ ሁልጊዜ ያነሳዋለሁ። ይሄን ተጽዕኖ ውስጥ ነው ያሉት። ከቤት አይወጡም። የሚያገኙት ብር ትንሽ ነው። ሁሉ ነገር ተቆልፎ መታጠቢያ ቤት ውስጥ ሆኖ እኮ ጸሎታቸውን እያደረሱ በርቀት የሚማማሩ እህቶች እኮ አሉ። ይታወቃል። ይሄ በደንብ በነገራችን ጠንካሮች እነሱ የሚደክሙት ኢትዮጵያ ሲሄዱ ነው። በነገራችን ወደ አረብ ሀገር ስንሄድ በጣም መንፈስ ጠንካሮች ነው የምንሆነው ነው የሚሉት። ችግሩ ነው ያጠነከራቸው። ስለዚህ ክርስትናን ብዙ ጊዜ ችግሮች አያደክሟትም። በነገራችን ምኑ ነው ታዲያ ያደከመው? እዚህ አውሮፓ እና ሌላ ቦታ ያለውን ክርስቲያን ስንል ችግሩ አይደለም እያደከመ ነው ያለው፣ ፋሲሊቲው ነው ያደከመ። ሁሉ ነገር ምቹ መሆኑን አድክሞናል እሱ እኛ። በነገራችን ላይ እንደዛ ነው መታየት ያለበት። ያደከመን እኛ ችግሩ ሳይሆን ችግሩ ልቅ መሆኑ ነው። እንደ ልብ አንደኛ ምክንያቶቻችን ብዙ መሆናቸው ቤተክርስቲያን አለመኖሩ እንዳለ ሆኖ እሱ አረብ ሀገርም ቤተክርስቲያን ቢኖርም እኮ መሄድ አይችሉም። 2 ዓመት እኮ ከቤታቸው የማይወጡ ግን እየሰገዱ እየጾሙ እየተማሩ ንሳ እየገቡ የሚኖሩ ልጆችን ፕራክቲካሊ ስለምናቅ ይሄንን የምናወራው። ምጽዋት እየላኩ በሀገረ ስብከት ደረጃ ሲታይ በነገራችን ላይ መካከለኛው ምስራቅ ሀገረ ስብከት እንግዲህ እንዴት እንደሚሰሩ ሁላችሁም ታውቃላችሁ። ከፍተኛውን ኢትዮጵያ ውስጥ ለሚፈጠረው የቤተክርስቲያን ችግር ከፍተኛውን እርዳታ የሚያደርጉት እነዛ ልጆች ናቸው። አውሮፓና አሜሪካ ያለው ክርስቲያን ቤት ሰርቶ መኪና እየነዳ ጥሩ ፋሲሊቲ ኑሮ ውስጥ እየኖረ ነው። ፋሲሊቲው ተጽዕኖ ፈጥሮበታል ብዬ ወስዳለሁ። ምቹ ሁኔታዎቹ ፈተነን መልሶ ራሱ እንጂ በራሱ ችግሩ ተጽዕኖ አያመጣም በራሱ
እኛ እኮ እዚሁ ነው ያለነው አይደል? እየኖርን ነው ያለነው። እኔ የምኖርበት ሀገር፣ ቀሲስ በለጠ የሚኖርበት ሀገር፣ ሌሎች የሚኖርበትን ሀገር፣ ሌሎቹ ቤተ እምነቶች እንደልብ ልቅ መሆን እንደቻሉት ሁሉ እኛ ደግሞ ስርዓት ይዘን የመሄድ መብት አለን። ይሄን ማድረግ ይቻላል። ማንም የሚከለክለን የለም። በየሳምንቱ እሁድን መቀደስ ይቻላል። ሁሉን ነገር ማድረግ የሚቻልበት ነው። ችግሩ ምንድን ነው? የኛ የአቅም ሁኔታ ነው የሚወስነው። የክርስቲያናዊ አቅማችን አልገነባሉ። ፋክቱ እሱ። አሁን ይሄ ኮሮና በሽታ ብዙ ሰው ሽማግሌው ምናምን ዘተ የሚባለው እኮ ተጨማሪ በሽታ ያለበትን ሰው ይጎዳል ብሎ ስለሚታሰብ እኛ ተጨማሪ ሃይማኖታዊ እውቀታችን፣ ስለ ሃይማኖቱ ያለን ዝግጅት፣ ሁሉ ነገሮችን አናስቀጥለው። የሚያደክመን እሱ አገሩ ሳይሆን ክርስቲያናዊ አናኗር በየሰፈር እሱማ እንዴት ሊጠፋ ይችላል? ታዲያ ምን እሱ አይጠፋም። ስለዚህ ምን እንሆን እኛ? እኛ እኮ ሞባይላችን ቻርጅ ያደርጋል፣ ላፕቶፖቻችን ቻርጅ ያደርጋሉ፣ መኪናዎቻችን ነዳጅ፣ ሁሉ ነገር ቻርጅ ያደርጋል። ክርስቲያናዊ ህይወታችንስ ምን እያደረገ ነው እየቀጠለ ያለ? እሱ ነው ክፍተቱ። ዝም ብሎ ቁጭ ብሎ ለምን አይጠነክርም? አይቻልም እንደዛ? እንደ ሞባይል እኮ ሁሌ ቻርጅ የምናደርገው አሁን እያወራን ባለንበት ሰዓት ብዙዎቻችን ቻርጅ እያደረግን የምናወራበት ምክንያት እየሰራ ስለሆነ ይደክማል፣ ይጠፋል። በክርስትና ህይወታችን አንድ ክርስቲያን በአህዛብ መካከል በአስቸጋሪ ነባራዊ ሁኔታ መካከል ሲኖር ሌሎች አባቶቻችን እንዴት ነው የኖሩት የሚል መጽሐፍ ያነባሉ ወይ? ሪሊ አሁን እናነባለው ነው አብዛኞቻችን ቅዱሳት መጻሕፍት እናነባለን ወይ? ቴክኖሎጂ የተመቸ ነው። የትም ሀገር ደውሎ ከአባቶች ምክር መስማት ይቻላል። ኢትዮጵያም ይሁን ያው ዲያቆን ኢንጂነር ዮሐንስ እርግጠኛ ነኝ ከአዲስ አበባ ውጪ ሁሉ ሊሆን ይችላል። አሁን የገባው አይደለም ብትነግረን ደስ ይለኛል። ከናዝሬት ይመስለኛል። አዎ ይኸው ናዝሬት ሆኖ እያስተማረን ያለው በቃ ቻለ ማለት እኮ በቃ ሁሉ ነገር ምቹ ነው። እኔ እንደዚህ ዘመን ምቹ ለክርስትና ምቹ ዘመን አላውቅም። በነገራችን ሁሉ የተመቸ ነው። ችግሩ ግን አንደኛ የምናወዳደረው ከማይሆን ነገር ነው። ኢትዮጵያ 4 ኪሎ ካለው ጋራ ኖርዌይ፣ እንግሊዝ ሀገር ማወዳደር አይቻልም። ያ እኮ ነባራዊ ሁኔታ 24 ሰዓት ስፒከር ተከፍቶ ማህሌት የሚቆምበት ሀገር እዚህ አምጥቶ በየሰፈሩ የተዘጋጋበት ሀገር ማወዳደር አይቻልም። እሱ በራሱ ውድቀት ያመጣል። በነገራችን ከሚነጻጽረው ጋር ነው የምናነጻጽረው። እኔ ዋና የሚይዛት ግን የምንኖርበት ሀገር አምልኮታችንን ስርዓታችንን መፈጸም የሚከለክለን በአስገዳጅ ነገር የለም። ዙሪያችን የታጠሩ ማበረታቱ ነገሮች አሉ፣ ግልጽ ነው። እሱ ግን መቼም እንደማይጠፋ ስለምናውቀው እነዛ በዙሪያችን ያሉ ሰዎች መንፈሳዊ እንዲሆኑ እና እኛን እንዲገፋፉ ስለማንጠብቅ እኛ ጠንካ አባቶች እንደመከሩን በተለይ በአስቸጋሪ አጣብቂኝ በሆኑ ቦታ ላይ ክርስቲያኖች እንዴት እንደሚኖሩ ብዙ ቅዱሳት መጻሕፍትን ማንበብ አለብን፣ መማር አለብን። እሱን እያደረገ ስንሄድ እየጠነከረን እንሄዳለን እና እኔ ምቹ ነባራዊ ሁኔታዎቹ ሁሉ አንዳንድ ጊዜ ክርስትና ላይ ተጽዕኖ ይፈጥራሉ በራሳቸው። ያ ነው የሚል ሐሳብ ነው ያለኝ። እግዚአብሔር ይስጥልኝ።